አሰላሙ አለይኩም ወራህመቱላህ። በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ዩቲዩብ ተከታታዮች እንዲሁም የስልጤ ማህበረሰብ እንኳን ለመጋቢት 23 21ኛው ዓመት በዓል የነጻነት በዓል የድል በዓል ራስን በራስ የማስተዳደር በዓል እንኳን በሰላም አደረሳችሁ ማለት እንወዳለን። በዚህ ልዩ በዓል ላይ ውድ ወንድሞቻችን ይህንን በዓላችንን ለመጋራት የነጻነት ቀናችንን ከኛ ጋር ለማክበር እንዲሁም የቋንቋ የባህልና ታሪክ ጥናት ዕለታችንን ከኛ ጋር ለማክበር እዚህ ድረስ ተገኝቷል። የወለኔ ወንድሞቻችንና እህቶቻችን ናቸው። ከነሱ ጋር ትውውቅ እናደርጋለን። እንዴት እንደመጡም አንዳንድ ጥያቄዎችን እንጠይቃቸዋለን። ከስምሽ ጀምር። እሺ፣ በመጀመሪያ ሰላም አለይኩም። አለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ሻኪራ መሐመድ ይባላል። የመጣሁት ከድሬዳዋ ነው። የዛሬ ድምቀት በጣም እኔ እንጃ ሁለተኛ ቤቴን ያገኘው ነው የመሰለኝ። ማሻአላ በጣም ደስ ብሎኛል። በመጀመሪያ ወለኔና ስልጤ ምንም የሚያለያየው ነገር የለም። እንደኔ ሲጠብቅና ሲላላ ቋንቋው ነው። በባህልም ሆነ በቋንቋ በእምነት በሁሉም ነገር በጣም የሚያቀራርበን ነገሮች አሉ። በጣም የሚያመሳስለንም ነገሮች አሉ። ምንም የምንለየበት ነገር የለም። እዚህ ድረስ ተጋብዘን በመምጣታችን በጣም እናመሰግናለን። በጣም ደስ ብሎናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ሳኔ ሸምሱ እባላለሁ። የምኖረው ከአዲስ አበባ ነው። የመጣሁት ከወለኔ ማህበረሰብ ነው። ሁለተኛ ቤቴ ስለመጣሁ በጣም ደስ ብሎኛል። ምክንያቱም ስልጤና ወለኔ ማለት በቋንቋ በእምነት በስነ ልቦና አንድነትም አንድ የሆነ ማህበረሰብ ስለሆነ ይህን ቀን የስልጤ ወንድሞቻችን አባቶቻችን መስዋዕትነት የከፈሉበትና ለመስዋዕትነታቸው ድል ያገኙበት ቀን ስለሆነ የስልጤ ብቻ ሳይሆን የወለኔም ደስታም ጭምር በመሆኑም እንኳን ደስ አላችሁ ለማለት ፈልጋለሁ። እንኳን ደስ አላችሁ። ስለዚህ በነጻነት በድል ቀን ለስልጤ እጅግ ውድ ሆኖ ስሜ አሚር ኖር ይባላል። የመጣሁት ከሐረር ከተማ 700 ኪሎ ሜትር አቋርጬ የመጣሁት የስልጤ ወንድሞቻችንን ፌስቲቫልና የድል ቀን ለማክበር ነው የተገኘሁት። ስለተገኘሁ በጣም ደስ ብሎኛል። የወንድሞቻችን አቀባበል በጣም ለየት ያለ ነው እና ለተገኘሁ ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ አለን እንኳን ደስ አላችሁ ያልኩኝ በመምራት መቀጠል። እኔ ከመጣሁት ከአዲስ አበባ ነኝ። የስልጤ ተወላጅ ነኝ። ጓደኞች ናቸው ልጆቹ እና ከኔ በላይ በዓሉን በጣም ጓጉት። ደውሎ አንሄድም ወይ በጣም ለበዓል በጣም ሳይሆን ብዙዋኖቹም አሉ እንሂድ እያሉ ነበር። እኛ ጥለናቸው መጣን እንጂ በዚህ ነገር ብዙዋኖቹ የተንቀሳቀሱት ለኛ ያደረሰን ድል ለነሱም እንዲደርሳቸው ዱዓ እናደርጋላቸዋለን። ኢትዮጵያዊነት ስራ ማህበረሰብ ከማህበረሰብ ህዝብን ከህዝብ ጋር የሚያገናኙ ሰዎች ናቸውና ስልጤ የሆነ በወለኔ ልብስ ደምቀን ወለኔና የስልጤን ወጣቶች ብታገናኝ ድልድይ ይሆናል። ምን ተሰማኝ በማድረግ ሌላው ማህበረሰብ ስ ምን ማድረግ አለ? እኔ ብዙሃን ነገራቶችን በእኛ በድሩ በተደረገብን በደሎች ብዙ ስለማውቃቸው የእነሱን ነገር በመረዳት ወደዚህ እንሂድ ብዬ ያልኳቸው እዣቸው መጣውኝ። እኛ ብዙ አይነት ነገር ነው የደረሰበት። የእኛ ታላቅና ወንድሞቻችን ብዙ መስዋዕትነት ከፍለዋል። ያን ነገር ደግሞ እነሱ ሲያወሩኝ የእኛ የደረሰው ነገር ደርሶባቸው ይሆናል ብዬ እጃቸው መጥቻለሁ እና እዤ መምጣቴ ደግሞ በጣም እጅግ ደስተኛ ነኝ። አላሳፈረኝም። ደግሞ እዤ በተመጣሁበት ቦታ አቀባበላቸው በጣም እንግዳ አክባሪ እንደሆነ እነሱም መስክረዋል። በጣም ደስ ብሎኛል። አሰላሙ አለይኩም። እናመሰግናለን። ያው በድጋሚ አሁንም ለመጋቢት 23 21ኛው የስልጤ ሪፈረንደም የራሱን በራሱ የማስተዳደር የተወሰነበት ቀን እንኳን አደረሳችሁ እያልን በተጨማሪም 15ኛው የባህል ቋንቋ ጥናት ሲምፖዚየም ክብረ በዓልም ተያይዞ እየተከበረ ነውና እስቲ ስለ ቋንቋ እናውራና የስልጤና ወለኔ ማህበረሰብ ተቀራራቢ አንድ አይነት ወጥ ወይም ተመሳሳይ ማህበረሰብ እንደመሆኑ ፈያንክ በስልጠኛ ነው የማወራ። እስቲ አንተ በወለኔኛ እንግባባ። እስቲ አንድ የሚያደርጉ ነገሮች ስላሉ ከዛ ውስጥ አንዱ ቋንቋው ነው። አለው አልሐምዱሊላህ። በነገራችን ላይ የመጀመሪያ የአፍ መፍቻ ቋንቋ ስልጠኛ ነው። ያ ተስልጠኛ ይ ሆይተኛ ጃንጎት የተማርኩ በስልጠኛ ሆይተኛ በስልጠኛ ተማርኩ። ታቲ ያው ወቅቼ ነኝ መጣኒ ግን ባይችሉ ያነ ይዘነ አትላዩ ነው አሁንም
ባድንጓ ሊኛይ በርቲ ብረተብ ነው። ላትሚን ግን በርቲ ቀለለንኩም በዱአም በሁሉም ግዝ ለታግዙነ አዳዊት የጀመርነኝ ነ ይኛወያቱም ግንኙነት ላጥናሩት ያቻይቴ ትዝ ትለኛት የባውንኮ ወይተ ወሽተ ጃንጎት የትማርክ በስልጠኛ በስልጠኛ ግን አቁታውልካ በሁሉንኛ አዎ በስልጠኛ ያለኩኝ እኔ ምንም ቃል ይገባሃል ይገባኛል እነለውኔት በቋንቋ አድም ልዩነት የለ ነው መልካም አስተዳደርም ለምሳሌ በመሃላችን በዳኝነትም በዳኝነት ሴራ በገነገናም ሴራ ኦሽቲ ሰብ ትራሃባል ትራከባ ነው በአዳም ከበአፍም ከበአልኮትም በሁሉም ከ በሁሉም ከትራሃባል ትራከባ ነው እሺ አበሮሱልም ፈያል ሁሉም ፈያል ያቱሚ ጌ አይኔን ይያን አጣጨ እኛይ በኮኪር ገደባ ነው ወለኔ ወረዳ ኢንጌን ይተለዳው ነው ይሄ እየ ይለውሽ ላይ ለበሎት ታዩን ይሽለው ይሽለው የኔ ስልጠኛ አተ በወለነኝ ልክ ነብርኝ ይሽልኳ በኮኪር ገደባ ነው ጉታ ዘር ወለኔ ወረደ ውስጥ ነው የተወለደ የአውጀንጌ ተረከባው ነው በስልጤ ስልጤ ዞን በወራቤ ከተማ ነው የምገኘው አው እኔ በጣም ደስ ባለኛል ሆይ ተግን ተጭኞት ያላ ነው የሆነብኝ እኛ ማቱም ለመጣም ወይት በጣም ስረም ስረም ተስ ባለናል አቱሙን ገነነገ መሐላምባት ወስዱናን ባልናኔ አሰብናል ያሊ ነገ ቀን አላህ ያጅጀ ነው አሚን አሚን እሺ በመጨረሻ ምታስተላልፍ መልእክት ካለታችን ማስተላልፈው መልእክት ተቻልሽ በወለንኛው ይበስልጥኛ ብታረጉ ደስ ይለኛል እሺ ለፍርጥ ፍርጥ ግዝ ከተማ ተወላጅ ነኝ ከተማ ከተማ ነኝ ግን ይሽላው በየኮ ይሽላው አልহামዱሊላ ባድ ቃል አላልክ ነው ባድ ተግባባ ነው ወጦ ተገገበ አልহামዱሊላ ይሄ ይላው ግዝ ቲንዛዙ ተዋደዱ በቃ ይሄው ማሪ ኢትዮጵያ ነከፍ ያኝናኔ ትልተዋደድ ነው ትልታ እና ወለኔ መጀመሪያ ይገዛለ ዱአኙ ነው ኢንሻአላህ ያቱምኮ ደስታኛ ትኛ ግን ተካፋይ ተሆነው አንኳ አላህ ያብቃና ኢንሻአላህ የጀመርኩም ይግዝ አላህ ያሳከንኩም አላህ ቦገሪት ያሳከንኩ እኛም ያቱምኔት መጣና ነኝ ኩፋባናል ነግድነተነ ልትቀበሉ ይከሽናል አቱም ዋጃጆና ዋጃ ማጣናኝ አቋሎን አቦት እንደተን ሀድነ ሰቢ ላሊጎ ቲቲምዞፍ ይድዋ ወሊን ኢትራሃቤን ያው እየተላለፈ ያለው መልእክት በቀጥታ በአማርኛና በስልጥኛና በወለንኛ ነበርና ለመጋቢት በዓል ለመጋቢት 23 በዓል ነው የተገኙት ተግባብተን እነሱ በወለንኛ እኔ በስልጥኛ ያያውራን ተግባብተን ብዙ ቁም ነገሮችን ተለዋውጠናል ስልጥኛ የምትችሉ ወለንኛ የምትችሉ ወለንኛ የተላለፈው መልእክት ለሁለቱም ማህበረሰብ ሚገባው ይገባዋል ብዬ እርግጠኛ ነኝ ቀጣይ ምን እንገናኝባቸው መንገዶችም ይኖራሉ ለጊዜው ከወራቤ ቲዩብ ጋር የነበረን ቆይታ በዚህ ተጠናቀቀል ወደ ምሳ ግብዣ እየተጠበቀን ስለሆነ ምሳ በልተን ደሞ ትንሽ ከተማውንም እናስጎበኛችኋለን ያቴርነማኑ ለግስ ችግር የለም መርሃባ እኛም እንጀምራለን ሰላም አለይኩም ለሰላም ሰኛው ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም በሰላም አደረሳችሁ እስኪ